እሺ ጥያቄውን ልጠይቃችሁ። ትዝታ ለሶስት ልጆቿ ለአመት በዓል ልብስና ጫማ ገዛች። ለልብስና ጫማ በጠቅላላው 9500 ብር አወጣች። ለልብስ ያወጣችው 6000 ብር ሲሆን ለጫማ ያወጣችው ምን ያህል ነው? 3500 በጭብጨባሽ። እሺ ወደዚህ አንድ እንግዳ ጋብዛለሁ። እንግዳችን 43 አመታትን ልጆችን በማስተማር አሳልፋለች። በህይወቷ እጅግ ደስተኛ ከሆነችባቸው ነገሮች አንዱ ይህን ሁሉ አመት በማስተማር ከልጆች ጋር በማሳለፏ ነው። ሽልማቱንም ትሰጠናለች። ከልጆች ጋር መሆንና ማስተማር ያለውን ስሜት በተለይ ደግሞ እንግዲህ 43 አመት ያህል ስታስተምር ከ43 አመት በፊት የነበረ ተማሪ ከዛ በኋላ ደግሞ በአሁኑ ሰዓት አሁንም ህፃናት ልጆችንም ታስተምራለች። በዛ ላይ ልጆች በተለይ የተለየ ተሰጧቸውን እንዲያወጡ አይደል በማገዝ በጣም ብዙ አስተዋጽኦ ታደርጋለችና በተለየ በእድሜ ልዩነት ውስጥ የድሮ ወላጅ የድሮ ተማሪ የድሮ መምህር መሆን ደግሞ ያለውን እርካታ አሁን ታጫውተናለች። መጨረሻ ላይ ሽልማቱንም ትሸልምልን እሷ ናት። 42ን ጨርሼ ወደ 43ኛ አመቴ ነው እምሰራውን ከህፃናት ጋር ነው እና ህፃናትን ማስተማር ዛሬ እነዚህ የምትዋቸው ህፃናት ነገ አገር የሚረከቡ ዶክተሮች ፕሮፌሰሮች ኢንጂነሮች ናቸው አይደል እንዴ? እነዛን ልጆች እስከዛሬ ድረስ በመደሰት ነው ማስተምረው። ብዙውን ስራዬ ኢቲክስን በማስተማር ስነ ምግባርን በማስተማር በመሸለም እና የነሱ ማቴሪያል በማምረት ነው አሁን የምሰራው። ህፃናቶች ለሂሳብ ያላቸውን ጉጉት እንዴት እንደሚሰሩት እንዴት ቤተሰብ እንደሚፎካከርላቸው በማየቴ በጣም ደስተኛ ነኝ። እና ልጆች እኔ አሁን ይሄንን ለምታዩ ቴሌቪዥን ላይ መልእክት ማስተላልፈው ህፃናትን ከሚያስደስተኝ ነገር በቤተሰቦቻቸው አድገው ሲማሩ ሲሸለሙ ዶክተር ሲሆኑ በመንደሬ እየተጠራው ዶክተር ሆነው በአለም ላይ መርከብ ነጂ ሁሉ አድርሻለሁ። 43 አመት ማለት ከባድ ነገር አይደል? እና ልጆቼን ደግሞ በደንበኛ በዚሁ ትምህርት አሳድጌ ሁለተኛ ዲግሪ እና ወደ ሶስተኛ ዲግሪ መሄድ ልጅ አለኝ። ሁለት ልጅ ድሬ አንደኛውን የቀረኝ ይሄ ሁሉ ከህፃናት በመልፋቴ ያገኘሁት ውጤት ነው እግዚአብሔር የሰጠኝ ማለት ነው። ወላጆች ናቸው ልጅ ያመረቱ የሚያመጡት ለነዛ ሰዎች ሸላሚ በመሆኔ በጣም ደስ ይላል። እናመሰግናለን። በጣም እናመሰግናለን።